ኤግ ወይም ኦቨም። ስፐርም ማለት በግሪክ ስፐርማ ከሚለው ግሪክ ቃል የመጣ ሲሆን ሲድ ወይም ዘር ማለት። የሴቷ እንቁላልና የወንዱ ስፐርም ሲገናኙ ፈርቲላይዜሽን ይባላል። እንደተገናኙ የሚፈጠረው ፕሮዳክት ደግሞ ዛይጎት። ጽንስ ከተፈጠረ ከስድስት ቀን በኋላ ግን ጽንሱ መጥቶ ማህፀን ጋር ይጣበቃል ማለት ነው። ይሄ የሚጣበቅበት ፕሮሰስ ዊች ኢዝ ኮልድ ኢምፕላንቴሽን ይባላል ማለት ነው። ሞሩላ ብላስቶሲስትስ ጋስትሮላ ኒውሩላ ይባላል። ኤምብሪዮሎጂን እንግዲህ ትምህርቱን በምናጠናበት ሰዓት የምንጠቀምባቸው ተርሚኖሎጂዎች አሉ። ኤቭሪዌር ስለ ኤምብሪዮሎጂ ስናወራ የምናያቸው ቃላቶች አሉ እና የመጀመሪያው ኤግ ነው። ኤግ ወይም ኦቨም የሚባለው በላቲን ሁጅዝ ኮልድ ኦሳይትስ ይባላሉ አሁን ማለት ነው። ይሄ የሴት ልጅ እንቁላል ማለት ነው። ኢት ኢዝ ዘ ፊሜል ጀርም ኦር ሴክስ ሴልስ ናቸው። ሁች አር ፕሮዲውስድ ባይ ኦቫሪስ ከማህፀን ክፍል ከሆነ ከኦቫሪ ወይም ከእንቁልጤ የሚገኙና የሚመረቱ እንቁላሎች ኤግ ኦቨም ወይም ኦኦሳይትስ ይባላሉ። ያው ሲያድጉ ማቹር ኦኦሳይትስ ኦር ሰምታይምስ ደግሞ ግራፊያን ፎሊክልስ ይባላሉ ማለት ነው። ስለዚህ እነዚህ አንዱ ሁሌ የምንጠቀማቸው ናቸው ማለት ነው። ኢምብሪዮሎጂ ላይ በወንዶቹ ስንሄድ ስፐርም አሉ። ስፐርም ማለት በግሪክ ስፐርማ ከሚለው ግሪክ ቃል የመጣ ሲሆን ሲድ ወይም ዘር ማለት ነው። ስፐርም ማለት ባይዞ ዘር ማለት ነው እና ዘ ስፐርም ወይም ደግሞ በላቲን ስፐርማቶዞዋ የሚባለው ሪፈርስ ቱ ሜል ጀርም ሴል ነው። የወንዶች የዘር ሴሎች ናቸው ወይም ከቴስቲስ ከዘር ፍሬ የሚመረቱ የዘር ፍሬዎች ናቸው ማለት ነው። ያው ኑመሬስ የሚለው በጣም ብዙ የሆኑ ስፐርሞች ወይም ስፐርማቶዞዋስ አር ኤክስፒልድ ፍሮም ሜል ዩሬትራ ዱሪንግ ኢጃኩሌሽን በአንድ ሴክሹዋል ኢንተርኮርስ ከ200 እስከ 500 ሚሊየን የወንድ ልጅ ስፐርሞች ባንዴ ይወጣሉ ወይም ይረጫሉ ማለት ነው እና ስለዚህ ስፐርም ወይም ስፐርማቶዞዋ የሚባሉትም እንዲሁ ኢምብሪዮሎጂ ላይ ኮመንሊ የምንጠቀማቸው ቃላቶች ናቸው ማለት ነው። ዘን ዛይጎት በጣም ቤዚክ የሆነ ኮንሰፕት ነው። ዛይጎትም ዛይጎት ማለት ሴል ሪዛልትስ ፍሮም ዘ ዩኒየን ኦፍ ኦሳይት ኤንድ ኤግ የሴቷ እንቁላልና የወንዱ ስፐርም ሲገናኙ ለመጀመሪያ ጊዜ ጽንስ የሚፈጠረው ወይም ፈርቲላይዜሽን የሚባለው ፈርቲላይዜሽን ማለት ዘ ዩኒየን ኦፍ ኤግ ኤንድ ስፐርም ማለት ነው። እንቁላልና ስፐርም ሲገናኙ ፈርቲላይዜሽን ይባላል። ስለዚህ በዛ በፈርቲላይዜሽን ጊዜ እንቁላልና ኤግ ሲገናኙ የምትፈጠረው አንድ ሲንግል ሴል ዛት ኢስ ኮልድ ዛይጎት ትባላለች። it is the beginning of new human being ማለት ነው። ሁሉም ጽንስ ወይም እርግዝና የሚፈጠረው ከዛይጎት ነው። እንቁላልና ስፐርም እንደተገናኙ የሚገናኙበት ፕሮሰስ ፈርቲላይዜሽን ይባላል። እንደተገናኙ የሚፈጠረው ፕሮዳክት ደግሞ ዛይጎት ይባላል ማለት ነው። የመጀመሪያው ጽንስ ፖይንት ዛይጎት ይባላል፣ ሲንግል ሴል ነው። ሶ ይሄንን ቃልም እንደዚሁ ኢምብሪዮሎጂ ላይ በተደጋጋሚ እንጠቀመዋለን ማለት ነው። ሌላው ጀስቲሽናል ኤጅ ይባላል። ጀስቲሽናል ኤጅ ማለት የማህፀን ውስጥ እድሜ ማለት ነው። ማህፀን ውስጥ ወይም ሰው ከመወለዱ በፊት ሰው ለመወለድ የሚጨርሰው እድሜ ጀስቴሽናል ኤጅ ይባላል። ይህንን ጀስቴሽናል ኤጅን ካልኩሌት ለማድረግ ምንድን ነው የምንጠቀመው? ኤልኤንኤምፒ የሚባል ቴክኒክ ነው። ይህን ኤልኤንኤምፒ ላስት ኖርማል ሜኒስትሪዋል ፔሪድ የሚባለው ምንድን ነው? ለምሳሌ አንድ ሴት ለመጨረሻ ጊዜ የወር አበባ የመጣበት የመጀመሪያው ቀን አንድ ሰው ለምሳሌ በወሩ በመጀመሪያው ቀን በወሩ አንድ ለምሳሌ የሆነ መስከረም አንድ የወር አበባ መጣ፣ ከዛ በኋላ እርግዝና ተፈጠረና በዛው ብታረግዝ ኤልኤንኤምፒ የሚባለው ለመጨረሻ ጊዜ የመጣው ለመጨረሻ ጊዜ ፔሪድ የመጣበት የመጀመሪያው ቀን መስከረም አንድ ፔሪድ አየች። ከዛ መስከረም 14 ድረስ ያለው 2 ሳምንት ድረስ ውስጥ ይቺ ሴት በሁለት ሳምንት ውስጥ ስለሆነ ኦቪዩሌሽን ወይም እንቁላል የምትወጣው አንድ ሴት የወር አበባ ባየችበት በሁለት ሳምንት ውስጥ ነው እንቁላል ትወጣለች ተብሎ የሚገመትና በዛ በሁለተኛው ሳምንት ውስጥ እንዳረገዘች ኤክስፔክት ይደረጋል ማለት ነው። ስለዚህ ይህን ኤክስፔክት ይህኛውን ላስት ኖርማል ያችኛዋን ቀን ይዘን እንደምራለን 40 ሳምንታት ይሆናል ማለት ነው። ስለዚህ ጀስቴሽናል ኤጅ አንድ ሴት የምትወልድበት እድሜ በጀስቴሽናል ኤጅ 40 ሳምንታት ነው። የልጁ እድሜ ግን 38 ሳምንት ነው። ምክንያቱም የመጀመሪያዋ 2 ሳምንት እርግዝና የሚፈጠርባት ሳምንት ስለሆነች ማለት ነው። ስለዚህ በዚህ ምክንያት እርግዝና ቼክ ይደረጋል። ጀስቴሽናል ኤጅ በዚህ መልኩ ካልኩሌት ይደረጋል ማለት ነው። ሌላው ክሊቬጅ። ክሊቬጅ ማለት የተፈጠረው ዛይጎት ያቺ ሴል በማይቶቲክ ሴል ዲቪዥን ሴቷ ሴሎች እየተባዙ ኤርሊ የሆነ ኤምብሪዮኒክ ሴሎችን ይሰጡናል። እነዛ ኤርሊ ኤምብሪዮኒክ ሴሎች ወይም ቁጥራቸው የበዛ ትናንሽ ሴሎች ብላስቶመርስ ይባላሉ ማለት ነው። ስለዚህ ዛይጎት ወደ ብላስቶመር የመቀየር ሴሎች የመባዛት ፕሮሰስ ክሊቬጅ ይባላል ማለት ነው። ሌላ ሞሩላ ነው። ሞሩላ የሚል ተርም አለ። እዚ ጋር እንደምታዩት ሞሩላ በላቲን ሞረስ ኦር መልበሪ ማለት ነው። እንግዲህ ትርጉሙ ይሄ ምንድነው? ኢቶስ ከ12 እስከ 32 የሆኑ ብላስቶመርስ ቁጥራቸው ከ12 እስከ 32 የሆኑ ብላስቶመርስ የሚባሉት ፎርምድ ባይ ክሊቬጅ ኦፍ ዛይጎት ማለት ነው። እንግዲህ መጀመሪያ ዛይጎት ተፈጥሯል። ዘን ዛይጎቱ በመራባት ወይም ክሊቬጅ በመፍጠር ወደ ብላስቶመር ይቀየራል። እነዚህ ብላስቶመር ሴሎች ደግሞ ከእንደገና ሼፓቸው እየተቀየረ እርስ በርሳቸው ታይት እየሆኑ ሴሎች እየተባዙ ሲሄዱ ያ ፕሮሲጀር ኮምፓክሽን ይባላል። ኮምፓክሽን
Blastomers change their shape and tightly align themselves against each other to form a compact ball of cells. እንግዲህ የመጀመሪያዋ የጽንስ ሴሎች እየተባዙ ሲሄዱ ማለት ነው። ይህ ፕሮሰስ which is called compaction ይባላል። ስለዚህ በዚህ መልኩ በኮምፓክሽን መልኩ የተፈጠሩት ሴሎች ይሄ ሞሩላ ስቴጅ ኦከርስ 3 to 4 days after fertilization ማለት ነው። ስለዚህ ከ3 እስከ 4 ቀን በኋላ የሚፈጠረው part which is called ሞሩላ ይባላል። የመጀመሪያው ዛይጎት ከዛ በክሊቬጅ ብላስቶመርስ ይመጣሉ። ከነሱ ቀጥሎ ደግሞ ወደ ሞሩላ ይቀየራል ጽንሱ ማለት ነው። እንድ ዘን ቀጣዩ ስቴፕ ብላስቶሲስትስ የሚባሉት ናቸው። ብላስቶሲስት ብላስቶስ ጀርም ካይሲስ ብላደር ብላስቶሲስት የሚባሉት ደግሞ ሞሩላ ከተፈጠረ አፍተር 2 ኤንድ 3 ዴይስ ከሁለት ከሶስት ቀን ሞሩላ ከተፈጠረ ከሁለት ከሶስት ቀን በኋላ የተፈጠረው ጽንስ ወደ ማህፀን ይገባል። ወደ ማህፀን ምክንያቱም ያው ጽንስ የሚፈጠረው ዩትራይን ቲዩብ ነው አይደል? የማህፀን ቱቦ ላይ ነው እርግዝና የሚፈጠረውና እዛ የተፈጠረው ማህፀን ቶታሊ በስድስት ቀን ውስጥ ወደ ማህፀን ስለሚገባ ከሶስት ከአራት ቀን ሞሩላ ከተፈጠረ ከሶስት ከአራት ቀን በኋላ ወደ ማህፀን መምጣት ይጀምራል ማለት ነውና ወዲያውኑ ይሄ የተፈጠረው ጽንስ ውስጡ ፈሳሽ መቋጠር ወይም ደግሞ ፍሉድ ፊልድ ስፔስ ክሬት ማድረግ ይጀምራል። ያ ስፔስ which is called blastocystic cavity ይባላል። blastocystic cavity ሴሎቹ የተባዙ ሴሎች ምን ያደርጋሉ? ክፍት ቦታ ፎርም ያደርጋሉ ማለት ነው። የተባዙ ሴሎች ክፍት ቦታ ከፎርም ያደርጋሉ። ያ ክፍት ቦታ ያ ክፍት ስፔስ blastocystic cavity ይባላል ማለት ነው። So this change converts the morula into blastocyst. የሞሩላ እና የብላስቶሲስት ልዩነት እንግዲህ ሞሩላ የሆነው ሴል ከ3 ከ4 ቀን በኋላ ውስጡ ላይ ፈሳሽ የሞላበት ክፍት ስፔስ ክሬት ያደርግ ብላስቶሲስት ሆነ ይባላል ማለት ነው። የውስጠኛው ኢነር ሴል ማስ ኦር ኤምብሪዮ ብላስት ይባላል ማለት ነው። ወይም ደግሞ ኤምብሪዮኒክ ፓርት ኦፍ ኤምብሪዮ ነው የሚባለው ምክንያቱም ኤምብሪዮ ቀጣይ ስንመጣ ኤምብሪዮኒክ እና ኤክስትራ ኤምብሪዮኒክ ፓርት ስላለው ማለት ነው። የተፈጠረው ጽንስ ኤምብሪዮ ወደ ማህፀን ይመጣል ማለት ነው። ወደ ማህፀን ከመጣ በኋላ implantation takes place ይደረጋል። implantation ማለት the process during which the blastocyst form የተደረገው blastocyst attaches to the endometrium of the uterus. endometrium ማለት የማህፀን የውስጠኛው ግድግዳ ማለት ነው። ከሱ ጋር መጥቶ ሲጣበቅ ይሄ procedure ምን ይባላል? which is called implantation ይባላል ማለት ነው። implantation so the pre-implantation ከመጣበቁ በፊት ያለው embryonic development is the time between fertilization የተከሰተበትና the beginning of implantation. ያ ይሄ እስካሁን የመጣነው step pre-implantation process ይባላል ማለት ነው። approximately 6 ቀኖች ይጨርሳል። ጽንስ ከተፈጠረ ከ6 ቀን በኋላ ግን ጽንሱ መጥቶ ማህፀን ጋር ይጣበቃል ማለት ነው። ይሄ የሚጣበቅበት process which is called implantation ይባላል ማለት ነው። ይሄም basic የሆነ terminology ነው። ዘን ከተጣበቀ በኋላ ሳይዙ እየጨመረ ይሄዳል። ወደ ጋስትሩላ ወደ መባል ይቀየራል ጽንሱ ማለት ነው። አሁን እንግዲህ ወደ ቤዚክ ስትራክቸሮች እየተቀየረ ሊመጣ ነው ማለት ነው። ጋስትሩላ ጋስተር ማለት ስቶማክ ነው ግሪክ። ሶ ጋስትሩሌሽን የሚባለው ፕሮሰስ ምንድነው? ጋስትሩሌሽን ትራንስፎርሜሽን ኦፍ ብላስቶሲስት መጥቶ የተጣበቀው ብላስቶሲስት ወደ ጋስትሩላ ሲቀየር ጋስትሩላ ሌላ ተርጓሚው ስሪ ላየርድ ትራይላሚናር ኤምብሪዮኒክ ዲስክ የሚባለው ትራይላሚናር ኤምብሪዮኒክ ዲስክ የተፈጠረው ኤምብሪዮ ወይም ዲስክ ወደ 3 ላሚናር ወይም ደግሞ 3 ላይ ወዳለው ቅርጽ ይቀየራል ማለት ነው። በ3ኛ ዊክ አፕሮክሲሜትሊ በ3ኛ ዊክ ይሄ 3 ጀርም ላየር ኦፍ ጋስትሩላ የሚባሉት የመጀመሪያው ለምሳሌ ኤክቶደርም አለ ሜሶደርም አለ ኢንዶደርም ማለት ነው። እነዚህ ናቸው እንግዲህ ወደ የትኛው የሰውነታችን ክፍል ዲፈረንሺየት እየሆኑ ሁሉንም አካሎቻችን የሚሰጡን እነዚህ 3ቱ ላየሮች ናቸው ማለት ነው። This procedure is called gastrulation ይባላል። ሌላው ኒውሮላ የሚባለው ስቴፕ ነው። ኒውሮላ እንግዲህ በግሪክ ኒውሮን ወይም ነርቭ ማለት ነው። ሶ እንግዲህ በኤርሊ ኤምብሪዮኒክ ፔሪድ ማለት ነው በ3ኛውና በ4ኛው ሳምንት ይሄ ኒውራል ቲዩብ የሚባለው ከኒውራል ፕሌት የልጁ ወደፊት ጭንቅላት የሚሆነው ፓርት ማለት ነው። ዘ ፈርስት አፒራንስ ኦፍ ነርቭስ ሲስተም ነርቭስ ሲስተም የሚሆነው የመጀመሪያው ፓርት ስታርት የሚደረገው ኢት ዘ ኔክስት ስቴጅ አፍተር ጋስትሩላ ማለት ነው። ከጋስትሩሌሽን ከስሪ ጀርም ሌየር ኤምብሪዮ ቀጥሎ ወደ ሄድ ወደ ጭንቅላታችን የሚሄደው ፓርት ማደግ ይጀምራል which is called ኒውሮላ ይባላል። የመጀመሪያው የነርቭስ ሲስተም ወይም ለወደፊት ጭንቅላታችን የሚሆነው አካል መፈጠር ይጀምራል ማለት ነው። ሌላው ያው ኤምብሪዮ ቀደም እንዳወራ ነው ኤምብሪዮ ነው ዘ ኤርሊ ስቴጅ ኦፍ ዲቨሎፕመንት ኤምብሪዮኒክ ፔሪድ ኤክስቴንድስ ፍሮም የመጀመሪያው 8 ሳምንታት ወይም 56 ቀናቶች ማለት ነው። ባይ which the beginnings of all major structures are present እንግዲህ በየመጀመሪያዎቹ ሁለት ወሮች ውስጥ የሚካሄዱ ነገሮች ማለት ነው። እና በዚህ ጊዜ ክራውን ላምፕ ሌንግዝ ሜጀር መደረግ ይችላል ጭንቅላቱ ድረስ ምክንያቱም ኒውሮላ ኦሬዲ ስላለ ከጭንቅላቱ እስከ መቀመጫ ያለው ነገር ክራውን ራምፕ ሌንግዝ ይባላል። ክራኒየም ነው እንግዲህ ክራውን ማለት ክራኒየም ሄድ ነው
ራምፕ የሚለው ደግሞ ከታች በተክስ ወይም መቀመጫውን ለማሳየት ነው ማለት ነው። ዘን ከዛ ከሁለት ወር በኋላ ቀጥሎ ያለው ፌተስ ነው። ኦልሬዲ አውርተነዋል። ፌተስ ማለት አንቦርን ኦፍ ስፕሪንግ ማለት ነው በላቲን ያልተወለደ ዘር ወይም ልጅ ነው እንግዲህ ፌተስ የሚባለው። ይሄ ከስምንተኛው ሳምንት ጀምሮ ወይም ከሁለተኛ ወር አንቲል በርዝ እስከሚወለድበት ድረስ ያለው ፔሪድ ዊች ኢዝ ኮልድ ፌታል ፔሪድ ይባላል ማለት ነው። ኮንሴፕተስ የሚባል ነገር አለ። ኮንሴፕተስ እንግዲህ ኮንሴፕተስም ደሪቬቲቭ ኦፍ ዛይጎት ማለት ነው። ኮንሴፕተስ ኤምብሪዮ ጽንሱ ራሱና ኢትስ አድኔክሳ እንግዲህ ያደጉ ነገሮች ኢንክሉዲንግ አፔንዴጅስ የሚባሉት ወይም ዲስቲንክት ወይም አጃንክት ፓርትስ ኤንድ አሶሲየትድ ሜምብሬንስ ናቸው ፕሮዳክትስ ኦፍ ኮንሴፕሽን። እንደምታየት ኮንሴፕሽን የሚባለው ኢንክሉድስ ኦል ስትራክቸርስ ዛት ዲቨሎፕ ፍሮም ዛይጎት ከዛይጎት የሚነሱ በሙሉ ቦዝ ኤምብሪዮኒክ ፓርት ሊሆን ይችላል ከዛው ከጥንሶ የተፈጠሩና ኤክስትራ ኤምብሪዮኒክ ፓርት የሚባሉትን የሚይዛል ማለት ነው። ኮንሴፕተስ ሁሉንም የሚይዝ ስትራክቸር ነው። ለምሳሌ እና አምኒዮን የሚባሉትን ኮሪዮን ወይም ጀስቴሽናል ሳክ፣ አምብላይካል፣ እትብት፣ የእንሽርት ውሃ፣ የእንሽርት ውሃን አሽጎ የሚይዘው እነዚህ በሙሉ ስትራክቸሮች አንድ ላይ ኮንሴፕተስ ይባላሉ ማለት ነው። የጽንሱ አካሎች በሙሉ በጽንሱ ዙሪያ ያሉ ነገሮች በሙሉ ኮንሴፕተስ ይባላሉ። ፕሪሞርዲየም የሚል ነገር አለ። ፕሪሞርዲየም እንደምታዩት ፕሪ ማለት ፈርስት ኦርዲዮር ቱ ቢጊን አይደል፣ የሆነ ነገር መጀመሪያ ስታርት ማድረጊያ ነገር ፕሪሞርዲየም ይባላል። the first discernible indication of an organ or structure ማለት ነው። ለምሳሌ primordium of upper limb appears as a bud on day 26 ጽንሱ በተፈጠረ በ26ኛው ቀን ለምሳሌ በእጁ ትከሻ አካባቢ እንደዚህ ብጥ ያለ ነገር ይወጣል። ያ ማለት እጅ የሚሆነው ለወደፊት እያደገ ሲሄድ እጅ የሚሆነው ፓርት ማለት ነው። ስለዚህ ይሄ የprimordium of upper limb ይባላል። የሆነ ነገር ለወደፊት የሚሆነው ነገር መጀመሪያው ፓርት that is called primordium ይባላል። የእግርም እንደዚሁ በታች በኩል ከመቀመጫው አካባቢ እንደዚህ ብጠት ነገር ይጀምራል። ያ ፕሪሞርዲየም ኦፍ ሎወር ሊምፕ ኦር ፕሪሞርዲየም ኦፍ ሌግ ይባላል። እሱም ያድጋል ማለት ነው። ስለዚህ ፕሪሞርዲየም ሲባል ሎወር የሆነ ነገር መጀመሪያ ማለት ነው። ሌላ ኤምብሪዮሎጂ ላይ የምንጠቀመው ቃል ትራይሚስተር የሚል ነው። ትራይሚስተር ትራይ ማለት ያው ሶስት ነው አይደል? ኤ ፒሪድ ኦፍ ስሪ ካላንደር መንዝስ ዱሪንግ ፕሬግናንሲ 9 ወሩን እርግዝና ጊዜ ወደ ሶስት ግሩፕ እንከፍለዋለን። የመጀመሪያው 3 ወር፣ የመካከለኛው 3 ወር እና የመጨረሻው 3 ወር ብሎ የምንከፋፍለው ስለሆነ ይሄ ዊች ኢዝ ኮልድ ትራይሚስተር ክላሲፊኬሽን ይባላል ማለት ነው። እና ዘ ሞስት ክሪቲካል ስቴጅ የሚባለው ዲቨሎፕመንት ታይም ላይ ኢዝ ዱሪንግ ፈርስት ትራይሚስተር የመጀመሪያው 3 ወር። የመጀመሪያው 3 ወር በጣም ክሪቲካል ታይም ነው። እርግዝና እንደተፈጠረ አንዳንዴ ኢቭን የማያውቁት ሰዎች ራሱ ሊኖሩ ይችላሉ። በዛ ሰዓት ትንሽ ስህተት እንኳ ቢፈጠር የሆነ መድኃኒት ሊሆን ይችላል፣ አልኮል ሊሆን ይችላል፣ ይህን ጥሩ ያልሆነ ነገር ካደረጉ ልጁ ላይ ከባድ ጉዳት በመድረስ ብዙ ሰዎች ሳያውቁ አካለ ጎደሎ ልጅ እስከ መውለድ የሚደርሱበት ዋናው ምክንያት የመጀመሪያዎቹ የእርግዝና ወቅቶች ምን ያክል ወሳኝና ክሪቲካል እንደሆኑ ባለማወቅ የተነሳ ነው። እና የመጀመሪያዎቹ 2 ወር ወይም ደግሞ በትራይሚስተር ስናይ ደግሞ የመጀመሪያው 3 ወር በጣም ክሪቲካል ፔሪድ የሚባለው ነው ማለት ነው። ዘን የመጨረሻ ከተወለደ በኋላ ያለው ፔሪድ ዚስ ኮልድ ፖስትናታል ፔሪድ የሚባለው ደግሞ ከተወለደ በኋላ ያለው ነው። ፔሪድ ዱሪንግ አፍተር በርዝ ዘን ከተወለደ በኋላ ያለው እንግዲህ ህፃኑ ምንድ ነው ኢንፋንት አይደል። ኢንፋንሲ የሚባለው ደግሞ ሪፈርስ ኤርሊስ ፔሪድ አፍተር ኤክስትራ ዩትራይን ላይፍ። በእርግጥ የመጀመሪያው ዝም ብሎ የመጀመሪያው አመት ኢንፋንትስ ይባላል። ነገር ግን እንደተወለደ ያለው ኒውቦርን ወይም ኒዮኔት ይባላሉ። የመጀመሪያው አንድ ወር ወይም 28 ቀን ኒዮኔት ወይም ኒውቦርን ይባላል ልጁ እንደተወለደ ማለት ነው። ሶ እንግዲህ ከኢንትራዩትራይን ላይፍ ከማህፀን ህይወት ወደ ኤክስትራዩትራይን ወደ ውጭኛው ዓለም ሲመጡ በጣም ልጆች ይፈተናሉ። እንደተወለዱ በጣም ያለቅሳሉ። ምክንያቱም ካርዲዮቫስኩላር በተለይ ልባቸውና ሳምባቸው ሪስፓራቶሪ ሲስተም ስራቸውን ኢሚዲየትሊ ካልጀመሩ ያ ህፃን የመኖር እድሉ አነስተኛ ነው የሚሆነው ማለት ነው። አንድ ህፃን እንደተወለደ ካለቀሰ እንደተወለደ ያለችው አንድ ሰዓት ወይም የዛች ሰዓታት በሰላም ከቆየ በህይወት የመቀጠል እድሉ ከፍተኛ ነው ማለት ነው። እንደተወለደ ግን ህፃኑ የማያለቅስ ከሆነ በደንብ የማይተነፍስ ከሆነ የመሞት እድሉ ከፍተኛ ነው የሚሆነው ማለት ነው። እና ይሄ የመጀመሪያው ፓርት ኢንፋንሲ ይባላል ማለት የመጀመሪያው አመት። ከዛ በፊት ደግሞ የመጀመሪያው አወር ኒዮኔት ኦር ደግሞ ኒውቦርን ትባላለች ማለት ነው። ሶ እንግዲህ እንደተወለድንም ሰውነታችን በፍጥነት ነው የሚያድገው። ግሮስ ፓርቲ ራፒድሊ ዱሪንግ ኢንፋንሲ ህጻናትም እንደምታያቸው በጣም በፍጥነት ነው የሚያድጉ አይደል? በየወሩ በየ3 ወሩ በየ6 ወሩ የሚያሳድጉት የሚያመጡት ለውጥ በጣም የሚገርም ፍጥነት ነው። ያው ካደግን በኋላ ነው እድገታችን የሚቀንሰው ማለት ነው። ከኢንፋንሲ ቀጥሎ ቻይልድሁድ ነው። ቻይልድሁድ ያው ከአንድ አመት ጀምሮ እስከ ፑበርቲ እስከሚባለው ድረስ እስከ 10ዎቹ እስከሚደርስ ድረስ ያለው እድሜ ቻይልድሁድ ይባላል። ጥርስ ማብቀል የሚጀምሩበት አይደል? የወተት ጥርስ እንዲሁም ደግሞ ፐርማነንት ጥርሶችንም ወደ ማብቀል ይጀምራሉ ማለት ነው፣ ወደ 10ዎቹ የተጠጉ ሲሄዱ። በዚህ ጊዜም የአጥንታችን እድገት የአጥንታቸው እድገት የሚያድግበት ኢቨን ኦሲፊኬሽን የሚለው ፎርሜሽን ኦፍ ቦን ማለት ነው፣ እሱ የሚያድግበት ታይም አክስለሬትድ የሆነ ፈጣን የሆነ እድገት የሚያሳዩበት ነው ማለት ነው። ቻይልድ ሁድ የሚባለውም ይሄ ፔሪድ ቻይልድ ሁድ ይባላል ማለት ነው። ከዛ ቀጥሎ የሚመጣው ፔሪድ ፑበርቲ ነው።
ፑበርቲ ያው ከ12 ጀምሮ እስከ 16 ዓመት አካባቢ ያለው ፑበርቲ ኤጅ ይባላል። ሰከንዳሪ ሴክሹዋል ካራክተሪስቲክሶች የሚያድጉበት ታይም ነው ይሄ። ለምሳሌ ብብት አካባቢ፣ እንደገና ደግሞ ከታች ብልት አካባቢ ጸጉር መብቀል ሊሆን ይችላል። በሴቶች ጡት ማደግ ይጀምራል። ኤክስተርናል ጀኔታሊያ በወንዶችም ያለ የብልት እድገት የሚጨምርበት ታይም ነው ማለት ነው። ይሄ ፑበርቲ የሚባለው እንግዲህ የሚያበቃው በሴቶች የወር አበባ ማየት ሲጀምሩ ነው። በወንዶችም ደግሞ ስፐርም ማምረት ሲጀምሩ የዚህ ፑበርቲ የሚባለው ፔሪድ ያልቃል ማለት ነው። ከዛ በኋላ ወደ አዶለሰንስ ይሄዳሉ ማለት ነው። አዶለሰንስ የሚባለው ከ11 እስከ 19 ዓመት ነው። ራፒድ የሆነ የፊዚካልም የሴክሽዋልም ማቹሬሽን የሚካሄድበት ነው ማለት ነው። ይህ እድሜ አቢሊቲ ቱ ሪፕሮዲውስ ኢዝ አቺቭድ ዱሪንግ አዶለሰንስ። በዚህ እድሜያቸው ሰዎች በደንብ ማቹር መሆን የሚችሉ መውለድ ሁሉ የሚችሉበት እድሜ ነው ማለት ነው። እስከ 19 ዓመት ባለው ማለት ነው። በጣም ፈጣን የሆነ ግሮዝ ነው። ዘ ጀነራል ግሮዝ የሰውነት እድገት እንግዲህ እዚህ በኋላ እየቀነሰ ነው የሚሄደው። ጀነራል ቦዲ ግሮዝ ዲስለሬትስ። ነገር ግን የተወሰኑ ስትራክቸሮች እንደዚሁ ይጨምራል። ስፔሻሊ አሁን ሴቶች የጡታቸው እድገት በጣም ይጨምራል። በወንዶችም የጀኒታሊያ የብልት አካባቢ ያሉ እድገቶች እንደዚሁ አይቀንስም ማለት ነው በአዶለሰንት ጊዜ። አዳልትሁድ ያው መጨረሻ ማቹር የሚሆንበት የመጨረሻው ስቴጅ አዳልትሁድ ነው። አዳልተስ ማለት በላቲን ግሮን አፕ፣ ያደገ ያበቃ ነገር ማለት ነው። ከ18 እስከ 21 ዓመት ተብሎ ይወሰዳል። ግን እስከ 25 ዓመት ያለው ነው። ከ18 ዓመት እስከ 25 ያለው ፔሪድ አዳልት ፔሪድ ይባላል ማለት ነው። ዲቨሎፕመንታል ቼንጅስ ቬሪ ስሎሊ ማለት ነው። እዛ በኋላ ያለው እድገት ኦልሞስት ያቆማል። የአጥንት እድገት ራሱ ከ25 በኋላ ያቆማል ማለት ነው። እና ኢምብሪዮሎጂ ላይ ስናወራ እንደዚህ አይነት ቃላቶችን እንጠቀማለን ማለት ነው። ሞር እንግዲህ እንዳወራ ናቸው ኦሳይትስ፣ ስፐርሞች፣ ዛይጎት፣ ብላስቶሲስት፣ ሞሩላ፣ ኒውሩላ፣ ጋስትሩላ። እነዚህ ነገሮች በጣም ስለምንጠቀም ልዩነታቸውን በደንብ ለይቶ መያዝ ያስፈልጋል። በቀጣይ የምናየው እንግዲህ ስለ ቤዚክ ኢንትሮዳክሽን ተርሚኖሎጂዎችን በዚህ መልኩ ካየን ቀጣይ ስለ ሂስቶሪክ አመጣጡ ልናይ እንችላለን። ኤምብሪዮሎጂ፣ ስለ ጽንስ አፈጣጠር የድሮ ሳይንቲስቶች ምን ይሉ ነበረ፣ በድሮ ዘመድ በነ አርስቶትል በነ ሊዩንሆክ ጊዜ ምን ያስቡ ነበረ። በጣም ብዙ የሚያሳስቁ ቴዎሪዎች ነበሩ። የወንድ ልጅ ስፐርም ላይ ነው ሰው የሚባለው ነገር የሚፈጠረው። ከወንድ ልጅ ስፐርም ላይ ሰው ነገር አለ። ከዛ የወንድ ልጅ ስፐርም ወደ ሴቷ ማህፀን ሲገባ ከወንድ ልጅ ስፐርም ላይ ያለው ሰው ወደ ሰውነት ይቀየራል የሚሉ ሳይንቲስቶች ነበሩ። አይ እንደዛ አይደለም፣ የወንድ ልጅ ስፐርም ከገባ በኋላ ከሴቷ ማህፀን ላይ ያለውን ሰው ኢኒሽት ያደረገውና እዛ ላይ ሰው ይፈጠራል። በጣም ብዙ የሚያስቁ ፊሎዞፊዎች አሉ። እስኪ ድሮ ጀምሮ ከቢፎር ክሪስት ከ3000 ዓመት ቅድመ ልደተ ክርስቶስ ጀምሮ ያለውን ታሪክ ደግሞ ሂስትሪ ኦፍ ኤምብሪዮሎጂ በሚለው እናያለን ማለት ነው። ለዛሬው ግን ያለን የኤምብሪዮሎጂ ኢንትሮዳክሽን ይህን ይመስላል። ጥያቄ ካላችሁ ኮመንት ላይ ያስቀምጡልኝ፣ ዲስከስ ማድረግ እንችላለን። በቀጣይ ቪዲዮ ደግሞ እስከምንገናኝ መልካም ጊዜ ይሁንላችሁ። ባይ ባይ።